ስሜ ወንደሰን አለማየው ባላለሁ የመጣውት ከመስራቅ አረርጌ ጨለንቆ ከሚባል ከተማ ነው። ወደዚህ ከተማ የገባውት አርብ ለት ነው ከሰዓት በኋላ እኔና እናቴና አንድ ሌላ ወንድም ሆነ አራት ሆነን የገባ ነው። አርብ ለት ከሰዓት እዚህ ግቢ ገስታው ስለመግባት መጣንና እኔና አንድ ታማሚ እህቴ ተመስግበን እናቴና ወንድሜ ደግሞ ወደሚቀጥለው መኝታቸው ሄዱ። እኛ እዚህ 9 ሰዓት የነበረውን አገልግሎት ተካፍለን ራት በልተን ወደ ማደሪያችን ሄድን። ቅዳሜ ጧት ደግሞ ወደዚህ ስፍራ መጣን ለጸሎት ማለት ነው። እና አርብ ለት የጸሎት ሰዓት ሲጀመር ድንኳን ውስጥ ቁጭ ብለን ነበር። ያው የእግዚአብሔር እጅ ከየት እንደጀመረ ልጀምር ብዬ ነው። ቁጭ ብለን ድንኳን ውስጥ ያለ ታናሽ ወንድሜ ደወለ። እኛ ሐሙስ ለት ከሌሊቱ 8 ሰዓት ነው መኪና የተሳፈር ነው። እሱ በባጃጅ እስከ መኪናው አድርሶን ወደ ቤት ተመልሷል። አርብ እዚህ ጋር ቁጭ ብለን ያለ ስልክ ደወለና ጅቡ ተገደለ አለኝ። ጅቡ ተገደለ አለኝ። ምክንያቱም ያ ጅብ ሁሉ ግዜ ከናቴ ቤት ጀርባ እየመጣ ለሊል ለሽንት ሲወጣ ምናምን ያስደነግጥ ነበር። ከዛ በኋላ እኛን ሸኝቶ ሲመለስ ባጃጅ ውስጥ ቆንጨራ ይዞ ነበር። በዛ በቆንጨራ ቀጠቀጠው። ከዛ ሌሎች ሰዎች አግዘው ተገደለ ብሎ ነገረኝ። ይሄ ምስራች አንድ የእግዚአብሔር እጅ። ከዛ ደግሞ በመቀጠል እሁድ ጠዋት መጣን እዚህ ስፍራ የተቀመጠነው እዛ ቦታ ነው። እኔና ታማሚዋ እቴ ከፊት እናቴና ወንድሜና አንድ ከኛ ጋር የነበረች እህት ደግሞ ከኛ ኋላ ቁጭ ብለው ነበር። የእግዚአብሔር አምልኮ ከተመለከ በኋላ ከጸለይን በኋላ የእግዚአብሔር ሰው ወደዚህ ስፍራ መጣ። ያገለግል የነበረው የእግዚአብሔር ኃይል በሚል ነው። እውነት ነው፣ የእግዚአብሔር ኃይል ስፍራ ርቀት አይገድበውም። ክብር ለእግዚአብሔር ይሁን። ስለ እግዚአብሔር ኃይል እያስተማረ እየተነተነ በውሃ እንደሚሰራ በጨርቅ እንደሚሰራ በጥላ እንደሚሰራ እየተናገረ ያለ ለምሳሌ ያህልና 3 ሰዎችን ወደ መድረክ ጠራ። አንድ ወንድማችን እሱ ከተቀመጠበት ጎን ነበር። 2 ሰው ከዚህ ጋር ሲጠራ ወንድሜ ደግሞ ከዛ ቦታ ሳይጠራ ተንደርድሮ መጣና እዚህ ጋር ቆመ። ጥቁር ጃኬት ለብሶ እንደን ታስታውሳላችሁ። ጃኬትን ጣለዋለውና ወደዛ ወረወረ። እግዚአብሔር አምላክ በምን ይሰራል? በጥላ ይሰራ ነበር። የእግዚአብሔር ኃይል በጥላውስ ምን ይላል? ያልፋል። ና እዚህ ጋር ቁም። እምነቱ በጣም ይገርም። ቁም እሱ ጋር ቁም። አዎ ኦ ና እዚህ ጋር ሁን። እሱ ጋር ሁን። አዎ ፊትን ወደዚህ አዙር። ኤስ አንድ ሴት ጨምራለሁ። ማሪጋ ኖቫ ሲያክላፍ። የእግዚአብሔር ኃይል እንዲነካው የሚፈልግ ነይ እዛ ጋር ሂጅ። ከሶስተኛው ጎን አልጠራሁም። ቆይ ጠራለሁ። 3 ሰው ነው የፈለኩት አሁን። 3 ሰው ቁም እሱ ጋር ታምናለህ? ኦኬ ሻራት ይሁን። ጃኬትን ስጠው። ሁን ወደ ተጋበል። ምንም አይደለም ማረገው ነው አባ። ይሄ እውነት እንደሆነ ያዩ ዘንድ ከዛሬ ጀምሮ ላይፋቸውን የሚቀይር የእግዚአብሔር ኃይል እንዲገናኛቸው ጸልያለሁ። አሜን። ይሄው ነው የኔ ጥላ እዛ ጋር ደርሷል። ምንም አይደለም ነው ጥላዬን ብቻ በላያቸው ላይ ያሳልፋለሁ። አሜን። ያው በጥላ የሚደረገው ድርጊት ተደረገ። የእግዚአብሔር ኃይል በጥላ በሱ ላይ አለፈ። ከዛ በኋላ ከፕሮግራም በኋላ ደግሞ ዘርን ዘርቶ ነበርና ሂድና ቢሮ አነጋግር አልኩት። ሪሲት አላስኩማ ችግር የለም ሂድ አነጋግራቸው አልኩት። የእግዚአብሔር ሰዎችም አስተናገዱት። ጨውን ይዞ ሄደ። ፕሮግራሙ አለቀ። ከዛ በኋላ ወደ ማረፊያችን ቦታ ሄድን። ምሳ በልተን ወደ እንግዳ ማረፊያው ገባን። ከዛ ቁጭ ብለን እየተጫወትን እያለ እኔ ዛሬ አለ የሆነ ነገር እንደተሳካልኝ ተሰማኝ አለ። ከተሰማህ እንግዲህ እኛ ደግሞ የማክሰኞን እንቆያለን አንተ ንከው አልኩት። ሂድ ንከው አልኩት። እናንተ ሳለስ ለኛ ችግር የለም አንተ ሂድ። ከዛ በኋላ 10 ሰዓት ላይ ወጣ። 10 ሰዓት ከ25 ነው ተኩል ላይ አዳማ ገባ። ከአዳማ እየበረረ ሄደ። ከሌሊቱ 8 ሰዓት ጨለንቆ ገባ። እንደገባ በነጋታው ሰኞ ዕለት ከምሽቱ 4 ሰዓት ደወለልኝ። ሲደውልልኝ በከተማ ውስጥ ያው በዚህ ምድር ላይ መቼም አንዳንድ ሰዎች ታላላቅ ፎቆችን ታላላቅ አብታሞችን ታቃላችሁ። ከጀርባቸው ደም አለ፣ የተለያየ መስዋዕት አለ። ይሄን ምስጢሩ ለእናንተ ይሁን እና በዛ መልክ የሚሰራ ሰው ነበር ከተማ ውስጥ። ወንድሜ ጌታን ሳይቀበል በፊት በጣም ጓደኛሞች ናቸው። ጌታን ሲቀበል ወደ 2 ዓመት ሆኖታል። ጌታን ከተቀበለ በኋላ ፊት ነሳው ያንን ሰው። ከዛ በኋላ ጓደኛው ደግሞ ነጋዴ አለ። ሱቃቸው ፊት ለፊት ነው፣ መሃላቸው መንገድ አለ እና
በዛ ሷ አማካይነት ይሁን ምስጥሩን አናቀም ግን ወንድሜ በቃ ይሰራል ከማንም በላይ ይሰራል ሱቁ 2 በ3 ነች ትንሽዬ ነች ግን ከማንም በላይ ነው የሚሰራው እዛ ጫለንቆ ላይ በቃ ዮሐንስ ነው የሚባለው በኋላ ይነሳል ደግሞ ባልታወቀ ሁኔታ ይወድቃል እንኮታኮታል እንደገና በቃ ይሄ ልጅ ራሱን ሊያጠፋ ነው ይባልና ደግሞ በተለያየ መልኩ ሰዎች ይረዱትና ደግሞ ይነሳል ትላንትና ጫውን ይዞ ከዚ እንደገባ ሁለት ማለት ነው ጫውን ይዞ እንደገባ ሰኞለት ማታውኑ በባለቤቱ በልጆቹ ላይ ረጨ ከዛ በኋላ ሱቁ ውስጥ ገባና ረጨ ከዛ በኋላ መንገዱ ላይ በነሱ ሱቁ በመሃል ያለው መንገድ ረጨ ስቲከሩን ደሞ ከበሩ በውጭ በኩል በዛኛው ሱቁ ትይዩ ያ በሚገራደረው በጓደኛው ሱቁ ትይዩ ስቲከሩን ለጠፈና ስራውን ሲሰራው አለ እዚ ሁርለታ ስናመልክ ስልኩ ዘግቶ ነበር ሲከፈት ስልኩ ጫው ሌላ ጊዜ ሲያወርድ ትንሽ 10 ኩንታል 50 ኩንታል ከዛ በላይ ያወርድ ይፈራል ስለሚፈራ እና እዚ ሆኖ ስልኩ ተደውሎ መኪና ሙሉ ጫው መጥቷል አላዘዘም አልደወለ ምንም ተዛዝ የለም እቤት ድረስ መጡ እሱን ሲፈልጉ ሲያጡት ቸርቾች ዙሪያ ሲፈልጉት አጡት ከዛ ስልኩን ከፈተና ሲደውል እኔ እኮ ብዙ ቸርቻ ጫው ሲለው አይ እኔ ደብረ ዘይት ነኝ ያለሁት እና አሁንት ነው ማቆሚያ ቦታ ነኝ በቃ ወንድሜ ጋር ደውላለሁ እሱ ቆሞ ታወርዳላችሁ ብሎ ሰራተኞቹን ነግሮ ቤቱን አስተካክሉ ብሎ በስልክ ነገራቸው እሱ ከዚህ ሳይነሳ ጫው ተራክፎ ተጠበቀው ቀዳሜ ለጫው አለቀ በስልክ ሰዎቹ ገንዘብ ብዙ ተይዞበት ነበር እየሰራ የማይከፈለው ብር እየተደወለ ናና ገንዘብህን ውሰድ ሌላው አስደናቂው ነገር 4 ሰዓት ላይ ልክ እሱ ሲደውል ልክ እሱ ሲደውል የሚያስደንቀው ነገር በዛች ከተማ ላይ ነክሶ የነበረ ጠንቋይ ልክ 4 ሰዓት ላይ ህይወቱ አለፈ glory to god hallelujah ኢየሱስ ክርስቶስ የተባረከ ይሁን የሚገርም ምስክርነት ነው አያችሁ መዳኗንም በምን አወቀች ነው የሚለው በሰውነቷ ሰው መፈወሱን እንኳን ያቃል ሲድን ይገባዋል የእግዚአብሔር ኃይል ሲነካውም ይገባዋል ኢየሱስ የተባረከ ይሁን እኔ እዚ የእግዚአብሔር መንፈስ መርቶኝ በጥላ የሚሰራው ጌታ እዚ ይገለጣል ይያልኩ ነበር ያ ሰው እዚ ተነካ አአ ግዴለም የሆነ ነገር ሆኗል አው ያማይ ሰው ዛሬ ለአንድ ሰው የሆነ ነገር አይሰማም የሆነ ነገር ይሆናል የሆነ ነገር ሆኗል አለ ሚገርም ነው ከዚ ሄዶ ልክ ምድሩ ላይ ሲደርስ አገሪቱን የሚያስገብረውን እግዚአብሔር አምላክ ነቀለ ምርኮ ተመለሰ አሜን በአንድ ጊዜ ከባዱነት ወደ ሚሊየነርነት እስቲ ለጌታ ክብር ያደርጋል ጌታ ይችላል ኢየሱስ ክርስቶስ ይባረክ አሜን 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 ጭብጨባችሁ ግን በጣም ነው የሚቆራረጠው እኔ እንደዚህ አይነት ጭብጨባ አይቻላቅም እስኪ ረዘም አርጎ እንደው ጌታ ስሙ ይባረክ ለሰውም ይጨበጨባል እንኳን ለእግዚአብሔር ሃሌሉያ እና በዚህ አጋጣሚ መናገር መፈልገው ወደዚህ ስፍራ እንድንመጣ በእህቴ ምክንያት ለመምጣት የተነሳሳሁት እኔ ነኝ እህቴ አታምንም ነገር ግን አንድ ነገር ልነግራችሁ ፈልጋለሁ እኔ እንዲያርጌ እኔ እንዲብዬ እንዴት ለሷት በሉ እግዚአብሔር የእግዚአብሔር ኃይል የሚገድበው ነገር የለም የእግዚአብሔርን ኃይል የእግዚአብሔርን ማዳን የሚያስፈጽመው እምነታችን ነው እኔና እናንተ እዚህ ስፍራ ከመጣን እኔና እናንተ በዚህ ቦታ እግራችን ገረገጠ የቤተሰባችን ጉዳይ አለቀ ለምን እንዲሆናል ብላችሁ አታግሮምሩሙ እመኑ በቃ ልክ እንደ እንባቆም ምንም ነገር ባይኖር ብሏል በበረት ውስጥ ባይኖሩ ምንም ነገር ባይኖር ከብቶች በባጡስ ባይገኙ እኔ ግን የእግዚአብሔር ያምራኬ ማዳን እጠብቃለሁ በመጠበቂያ ላይ እቆማለሁ አለ መቼ ይሆናል የእግዚአብሔር ጊዜ አይታወቅም እናንተ አታውቁትም ነገር ግን እግዚአብሔርን ነገር የሚያፈጥነው እምነታችን ነው ወደኛ እግዚአብሔር ያየልንን ነገር አፍጥኖ የሚያመጣው የሚያስጨብጠን እምነት ነው እመኑላለሁ ጌታ ይባርካችሁ ለኢየሱስ ክርስቶስ ክብር ይሁን እስቲ ለልታና ጭብጨባ አምጡ ከዚህ በላይ እግዚአብሔር ይባርክ ወንድሜ ተባረክ ይሄ ድንቅ ምስክርነት ነው ዛሬ ደግሞ ልዩ ነገር ይሆናል አሜን አሜን እጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ ከዚህ በላይ ታምራት አሜን በጨለንቆ ምድር ላይ አሜን
ታያላችሁ አሜን በኢየሱስ ስም አሜን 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 እግዚአብሔር አምላክ ይባርክ ተባረክ ወንድሜ ያጨበጨባችሁ ይሁን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ